ሰላም፣ እንዴት ናችሁ? በሀገር ውስጥና በውጭ የምትገኙ ኢትዮጵያን፣ ይህ ለህይወት መኖር የተሰኘ የዩቲዩብ ፕሮግራማችን ነው። ለህይወት መኖር እንግዲህ በዋነኝነት ትኩረቱን የሚያደርገው ከድንገተኛ ሕክምና ጋር በተገናኘ የህብረተሰባችን ሚና ምን መምሰል አለበት፣ በተለይ የመጀመሪያ ሕክምና እርዳታ ላይ ከኛ ምን ይጠበቃል፣ ተጎጂ ወይም አጣዳፊ ህመም የደረሰበት ሰው ሆስፒታል እስከሚደርስ ድረስ ምን ምን ነገሮች ሊሰሩላቸው ይገባል፣ ድንገተኛ ህክምና ክፍል ውስጥም ከገባም በኋላ ደግሞ የሚጠበቁብን ነገሮች ምንድን ናቸው፣ እንዳስታማሚ ወይም ራሳችንን የምናክ ከሆነ ደግሞ እንደ ታማሚ ምን ነገሮች ይጠበቅብናል፣ ድንገተኛ ህክምና ክፍል ውስጥ ምን አይነት ስራዎች ይሰራሉ፣ የተለያዩ የህክምና ቁሳቁሶቹ ምን ይመስላሉ፣ አገልግሎታቸው ምንድን ናቸው፣ እዛ ውስጥ የሚሰሩት ባለሙያዎችስ ምን ምን ተግባራቶችን ይሰራሉ የሚሉትን ነገሮችን ጨምረን በድንገተኛ ህክምና ጋር ከቅድመ ሆስፒታል ጀምረን እስከ ሆስፒታል ድረስ የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግበት ነው የሚሆነው ማለት ነው። የተለያዩ ጥያቄዎቻችሁን፣ አስተያየታችሁን፣ ገጠመኞቻችሁን ልታደርሱኝ ትችላላችሁ። ለህይወት መኖር በተሰኘ የፌስቡክ ገጻችን ላይ በአማርኛም በእንግሊዝኛም ለህይወት መኖር ብላችሁ ልታደርሱኝ ትችላላችሁ ማለት ነው። ከዛም ባሻገር ደግሞ በኢሜይል አድራሻዬ yonbbbb@yahoo.com ላይ ልታደርሱኝ ትችላላችሁ። እንዲሁም ደግሞ በዚህ ለህይወት መኖር በተሰኘው የዩቲዩብ ገጼ ላይ የገባችሁ የተለያዩ ጠቃሚ ምስሎችንና ቪዲዮዎችን ማግኘት ትችላላችሁ ማለት ነው። በእርግጠኝነት ለረጅም ጊዜ አብረን እንቆያለን ብዬ አስባለሁኝ። ለመጀመሪያ ህክምና እርዳታ ሁላችንም ባይተዋር መሆን የለብንም። ይህንን ሁላችንም መቅረፍ ይጠበቅብናል ማለት ነው። ለእርስዎ እንዲኖር ለሌሎች ይኖሩ የሚለው መርሃችን ነው። ሁልጊዜም እርዳታ መስጠት የሚችል አቅም እንኳን ቢኖረን እኛ ጉዳት በሚደርስብን ጊዜ ላይ ያ ነገር ላይ ረዳን ስለሚችል አካባቢያችን ላይ ያለ ሰውም ማወቁ በጣም አስፈላጊ ስለሚሆን ሌሎችን እንዲያውቁ ለማድረግ መጣር ይኖርብናል። ለዛ ነው ለእርስዎ እንዲኖር ለሌሎች ይኖሩ የምንለው ማለት ነው። እኛ ለሌሎች እንኖራለን፣ ሌሎች ደግሞ ለእኛ ይኖራሉ። ሁሉም ማወቅ ከቻለ እርስ በርስ መረዳዳት እንችላለን ማለት ነው። በዚህም የዩቲዩብ ገጻችን መልካም ነገሮችን ታገኛላችሁ ብዬ አስባለሁኝ። ከኛ ጋር መልካም ጊዜ ይሁንላችሁ። ለህይወት መኖር